ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ሰርቀውናል። ሙልጭ ያሉ መንታፊዎች ናቸው። እየበዘበዙን ነው። አንድ ባንድ ታሪካችንን፣ እሴቶቻችንን፣ ስያሜዎቻችንን፣ ዜማ ጭፈራችንን፣ ትዝታችንን ሁሉ ሳይቀር ተራ በተራ ልቅም አድርገው እየወሰዱ የራሳቸውን ምስልና ማንነት እያተሙበት ነው ይላሉ። ስለ አንዳንድ የቢራ ማስታወቂያዎች አስተያየታቸውን ሲሰጡ የሰማናቸው ካልጠፋ ፈጠራ ቋንቋ ሳይነጥፍብን ባለሙያ ሞልቶን ሳለ ቀደምት አባቶቻችን ባስቀመጡልን ባህልና እሴት ላይ መንጠላጠልን ምን አመጣው ሲሉም የሚጠይቋሉ። አንድ ምርት በተለያዩ መንገዶች ሊተዋወቅ ይችላል። ባህላዊና ታሪካዊ ይዘት ያላቸው ስያሜዎችንም መጠቀም ያሉንን እሴቶች ለማስተዋወቅ ጥቅም ቢኖረውም የሙጥኝ ብሎ ይዞ በተለያዩ መንገዶች ባህላዊ እሴቶች ላይ ተመርኩዞ የአልኮል መጠጦችን ማስተዋወቅ ግን ተገቢ አይደለም ያሉን ስለ ጉዳዩ የጠየቅናቸው የባህልና ቱሪዝም ሚኒስቴር የቋንቋና የጋራ ባህል እሴቶች ዳይሬክተሩ አቶ አለማየሁ ጌታቸው ኢትዮጵያ እስካሁን እንዲያለውን የማስተዋወቂያ አሰራር መከልከል ያልቻለችው ከልካይ ህግ ስለሌላት ነው። አሁን ግን በተቋማችን ፖሊሲ ተዘጋጅቷል ብለውናል። እቃ ውስጥ የምንከተው ፈሳሽም ይሆነ ጥሬ ነገር ከደርዙ ወይንም ከጠርዙ ሲያልፍ ይፈሳል። ስለዚህ ምንድነው የተፈለገው ነገር ምንድነው? ስያሜ ብቻ ነው ከስያሜ ባለፈ ለሚለው ነው። አሁን ባህላዊ ጭፈራዎቻችንን ባህላዊ ዜማዎቻችንን በመጠቀም ይዘቱን በመቀየር ብቻ የህብረተሰቡን ስነ ልቦና በመስረቅ ውስን በሆኑ መጠጦችን የማስተዋወቅ አዝማሚያ አለ ነው። አዎ እየታየ ነው። ይሄ ልክ ነው አይደለም የሚለው እንደ አንድ ባለሙያ እንደ አንድ ባህል ሰው ልክ አይደለም። መታወቅ የነበረባቸው በራሳቸው ፈጠራ በራሳቸው መንገድ ማስተዋወቅ ይችላሉ። ያን የህብረተሰቡን ባህል ወደ ሌላ መስመር የመቀየር ነገር ነው። ግን ያንን ለመከልከልም ይሁን ለመደገፍ ጣ ዝርዝር መመሪያ የለም። በሌለ ነገር ላይ እንደዚህ ነው ብንል ባላስቀመጥ ነው መስፈርት ላይ እንደዚህ ነው ብንል ያስኬደናል የሚለውን ነው ያነሳው። ለዝግጅቱ ብዙ ጊዜ የወሰደውና በቂ ጥናቶችን እንዲሁም ውይይቶች የተደረገበት ይኸው የማስተዋቂያና የመገናኛ ብዙሃን ቋንቋ አጠቃቀም ፖሊሲ የምርትና ተቋማት ስያሜ ላይ ብቻም ሳይሆን የግለሰቦችን ስያሜ ጭምር የዳሰሰ እንደሆነ ሰምተናል። ፖሊሲው በሚጸድቅበት ጊዜ በእነዚህ አምራች ተቋማትና ምርቶች ስያሜ ዙሪያ የሚሰሩ እንደ ንግድ ሚኒስቴርና የደረጃዎች መዳቢ ድርጅት ኃላፊነትን የሚሰጥ እንደሆነ አቶ አለማየሁ ነግረውናል። ፖሊሲው ሲጸድቅ እነዚህ ነገሮች እንዴት ይተግበሩ የሚለው ደግሞ እንደዚሁ በባለድርሻ አካላት ዝርዝር መመሪያና ደንቦች ሲወጡ ንግድ ሚኒስትር ከንግድ ፈቃድ ጋር አብሮ የሚያያይዘው ነገር አለ። ደረጃዎች ምደባ ከደረጃ ምደባ አንጻር የምርቶችና የአገልግሎቶች እንደዚሁ ስያሜና ምርቶችና አገልግሎቶች አጠቃቀምን በተመለከተ የሚወጡ ዝርዝር የየምርቱ ለምሳሌ በቀላሉ በሀገራችን በበርካታ ቦታዎች የሚመረት ነገር አለ። መጠጦች አልኮል የሚሆን አልኮል ያልሆኑ መጠጦች በበርካታ ቦታዎች ይመረታሉ። አጠቃላይ ተጠቃሚውም ደግሞ ህብረተሰቡ ነው። ለውጭ ወይንም ደግሞ ለኤክስፖርት አገልግሎት የምናወጥ በጣም ጥቂቱን ነው። ምግቦችም ተመሳሳይ የምግብ ምርት እንደዚሁ፣ መድኃኒትም እንደዚሁ ህብረተሰቡ የሚጠቀምባቸው በህብረተሰቡ ቋንቋ ቢሆን የበለጠ ለህብረተሰቡ ተደራሽ ይሆናል። ከዛ አንጻር ገና አልጀመርንም እንደ አገር በርካታ ስራዎችን መስራት። እነዛን አይነት ጠቁምታዎችን ነው ለማስቀመጥ የሞከር ነው። ያ ግን ወደ ተግባር የሚለወጠው ፖሊሲው ጸድቆ ደንብ መመሪያዎች ሲወጡ እነዛን ነገር የመቆጣጠር የመከታተል ሚና ይኖረናል። እኛም ይሁን የተለያየ የሚመለከታቸው አካላት ያ ሚና ይኖራቸዋል። በዛ ልክ ነው የምናስኬደው። በክልል ምክር ቤቶች በተለያዩ ባለሙያዎች አስተያየት ተሰጥቶበት ጠቅላይ አቃቢ ሕግ ሐሳብ ሰጥቶበት ለሚመለከተው አካል በቀጣይ ሳምንታት ለውሳኔ የሚቀርበውና በቅርብ ወራት ተግባራዊ ይደረጋል ተብሎ የሚጠበቀው ፖሊሲ መገናኛ ብዙሃንም የህብረተሰቡን ባህል የማያከብሩ ማስታወቂያዎች ሲመጡላቸው እንዴት ማስተናገድ እንዳለባቸው የሚጠቁም መመሪያ እንዳለውም አቶ አለማየሁ ነግረውናል። የኛ ተቋሙ ማለት ዝርዝር መመሪያው ሲወጣ ይሄን ሊቆጣጠር የሚችለው አካል በዝርዝር እነዚህን ነገሮች ያያል ማለት ነው። ስለዚህ አሁን እንበልና ይሄ መመሪያ ዝርዝር መመሪያ ቢጽፍ እያንዳንዱ የመገናኛ ብዙሃን የቋንቋ አጠቃቀም መመሪያ እንዲኖረው ወይንም ፖሊሲ እንዲኖረው ያስገድዳል ማለት ነው። መገናኛ ብዙሃኑ አንደኛ ነው የራሱ የሆነ መገናኛ ብዙሃኑ መራጭ ይሆናል እንደያነ። ሁለተኛ ደግሞ ማስታወቂያ ድርጅቶች ሌላኛው የሆነ፣ ሶስተኛ የመዝናኛ ኢንዱስትሪው የምንለው ክፍል ደግሞ አለ። የመዝናኛ ኢንዱስትሪው በተለይ ይሄ ከፊልም እና ከሙዚቃ ጋር የተያያዘው እንዴት ነው የቋንቋ አጠቃቀሙ? ምናልባት አሁን ስለ አንድ ቋንቋ ብቻ ሳይሆን የምናወራው
አንድ የአንድ ቋንቋ ተናጋሪ በራሱ ቋንቋ በሚናገርበት ሰዓት በአብዛኛው ህብረተሰብ ይስማ በሚችልበት ሰዓት ላይ በቋንቋ አማካይነት መልስ ሲተላለፍ ያ ምናልባት ሌላ አይነት ይዘት ይዞ ሌላውን ሊጎዳ የሚችል ከሆነ በዛው ልክም ታሳቢ መደረግ አለበት። ማንኛውንም ቋንቋ የሚጠቀመው ሰው የቋንቋው ባለቤት ነው። ይህ ደግሞ ማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮችን በአግባቡ መጠቀም ያስችላል። ስለሆነም ሁሉም ሰው ቋንቋው ባህሉን በተጠበቀ መልኩ ጥቅም ላይ መዋሉን የማረጋጋትና የመጠበቅ ኃላፊነት አለበት ሲሉም አቶ አለማየሁ ነግረውናል።